منشون إثيوبيا درجو بركات هجراتنا قرارت إميلفو يا بايونز أسرع عند يتفاسس هجرات اللوت كسر عنده يا باي يتفاسس هجرات يا باي منشون تشونا سمانية ستة بمتو يا بايونها يم التمنج إثيوبيا أنجمرو بركات يتفاسس هجرات كونزو تتك أميسهون قيتوال يهنن لزمانات يزلك إفتحوين نت لما استككل يتفاسس هجرات يا باي يتفاسس تببر معك أفن ودسم من نت لما كأير بركات تدرتوش بيدركم يهجن بجبس أني بتشالد تكما قامنا سودان بمتاسايو تلوواج اقوام اون مهون سايچل قرطوال بتاليان هاجر يسالينيس يونيفرسيتي يالما اقف كنينيونتنا تببر 3ኛ ዲግሪ እጩ ተመራቂ መስፍን ጌታቸው ግብጽ በ1929 የፈረመችውና ጊዜ ያለፈበት ሰነድ ሌሎች የተፋሰሱ ሀገራት ያባዮንዝን አልምቶ መጠቀምን እንዳያስቡ አድርጓቸው እንደነበር ይናገራሉ ህዳሴ ግድብ ግን ይህንን ሳቤ በመቀየር تلك مينا تجعو طالباين اتشو اثيوبيا براسوا حابتنا براسوا ريسورس بهزبوا ترت هن قدب ازي درجة مادرسو ليلوچو تفاسس هاگروچ كتن يوبت اندينا كوني عدرقات شو لزينو هلوم بابزانيو بابزانيو يا افريكا هاگروچم هون يتفاسسو هاگروچ اثيوبيا حساب يميدا قفو بات سلزي اثيوبيا بفيت ينت أن التمثاليت ندهونتشو أهونم كدينت انديت ليلوش تدقي أغروش ليوتو يجل على الميلون يأستساسر السابي إزاي متأتش أغرنج يتفاسس حقرات باب بيونز لاي اكل تتأك أمي لمهون ينايل تفاسس حقرات سمن منت اون انديهون حقراتو بقارا مسرات يقبات شوال بلوال بفتاوي النت نمتكم هلوم يتفاسس حقروش منان عند يهج ماكف مفترع اللباتو يا من دنو የናይል ኮሚሽን ነው የናይል ኮሚሽን ህጋዊ ማዕቀፍ ይዞ እንዲጸድቅ ወደኋላ የተጎተተበት አንዱ ነገር ምንድነው ግብጽ ከጀርባ እየሄደች የተፋሰሱን ሀገሮች በተለያዩ ጥቅማጥቅምና በዲፕሎማሲ ጫና ስለምታደርግ ነው ለዚህ ነው እንግዲህ ፈታዊና እኩል ተጠቃሚነት ያልመጣው ያም ነገር እንዲነገር አትፈልግም ግብጽ የህዳሴው ግድብ ጉዳት እንደማያስከትልባት በተውቀም በመታራመደው የሴራ ፖለቲካ ሳቢያ በመስራቅ አፍሪካ ላይ የበላይነቷን ለማረጋገጥ ካላት ፍላጎት የተነሳ እሷና ሌሎች ሀገራት እውነታውን እንዳያውቁ ጥረት ያደረገች ስለመሆኑም ምሁሩ አንስተዋል ከዓለም ፖለቲካ ፍትሃዊነት መጠበቅ ሞኝነት ነው በአሁን ጊዜ ኢትዮጵያ በዚህ በመስራቅ አፍሪካ ላይ የአፍሪካ ቀንድ አካባቢ የዓለም የንግድ መስመር የሚንቀሳቀስበትን ትልቁን ቀጠና ላይ ሄጅሞኒክ ሆነች ማለት ለግብጽ ተገዳዳሪ ትሆናለች ማለት ነው ለዚህም ነው እንግዲህ እና አሜሪካ ልክ የአባይ የህዳሴው ግድብ ጉዳይ የአሜሪካ የደህንነት ስጋት እስከሚመስል ድረስ ብዙ ጊዜ በሴኔቱ በኮንግረሱ በተባበሩት መንግስታት ጸጥታው ምክር ቤት የሚቀርበው ምክንያቱም ለምንድነው ኢንዳይሬክትሊ ማንን ነው የሚረዱት ማለት ነው ግብጽን ነው የሚረዱት ምክንያቱም ግብጽ የአሜሪካ የብሔራዊ ጥቅም አስጠባቂነች በአረሙ ወርልድ ማለት ነው ግብጽ የአረብ ሊግ መስራች ሀገር መሆኗን ተከትሎ በሊጉ ላይ ያላት ሚና ከፍተኛ ቢሆንም ኢትዮጵያ ግን የተባበሩት መንግስታት ድርጅትና የአፍሪካ ህብረትን የመሳሰሉ ትልልቅ ድርጅቶችን ብትመሰርትም እንደ መስራችነቷ በድርጅቱ ውስጥ ያላትን ሚናና ዲፕሎማሲያዊ አካሄዷን መፈተሽ አስፈላጊ መሆኑን ተጠቁሟል። የሊግ ኦፍ ኔሽን መስራች ሀገር ነች የተባበሩት መንግስታትን እንደገና ደግሞ የአፍሪካ ህብረትን መስራች ሀገር ነች ይሄ ስም ሆኖ ነው ለኢትዮጵያ ይቀርበው ዲፕሎማሲው ላይ ልንጫወትና ልናገኝ የምንችለውን ጥቅም ልናገኝ አልቻለም ስለዚህ አሁንም ቢሆን መንግስት ወይም የውጭ ጉዳይ እንትን ክልላዊ ድርጅቶች እንደ ኢጋድ የመሳሰሉት ለክ አረብ ሊግን እንደምትጠቀሙ እኛ የመጠቀማችንን አቅም ማጎልበት አለብን ያባይ ተፋሰስ ሀገራት አምባሳደሮች ከምክትል ጠቅላይ ሚኒስትርና ከውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ባደረጉት ውይይት በህዳሴው ግድብ የሚነሱ ጉዳዮች ለአፍሪካዊ ችግር አፍሪካዊ መፍትሄ በሚለው መርህ ሊፈቱ ይገባልም ተብሏል።